የኢኖቬሽንና ቴክኖሎጂ ሚኒስቴር በአሸባሪውና ወራሪው የትግራይ ቡድን ውድመት ለደረሰበት የወልዲያ ዩኒቨርሲቲ 5 ሚሊዮን ብር የሚገመት የቁሳቁስ ድጋፍ አደረገ። የተደረገው ድጋፍ በዩኒቨርሲቲ የሚሰጠውን አገልግሎት በማሻሻል ረገድ ትልቅ እገዛ እንዳለው የወልዲያ ዩኒቨርሲቲ ገልጿል። አዲሱ ዳዊት ተጨማሪ አለው። የወልዲያ ዩኒቨርሲቲ በአሸባሪው የትግራይ ቡድን በደረሰበት ዘረፋና ውድመት ምክንያት 6 ቢሊዮን የሚገመት ሀብት እንዳጣ ከዩኒቨርሲቲው የተገኘ መረጃ ያመለክታል። ዩኒቨርሲቲው አሁን ላይ መንግስታዊና መንግስታዊ ባልሆኑ ተቋማት የድጋፍ ርብርብ ከደረሰበት ውድመት አገግሞ ከ4000 በላይ ተማሪዎችን ተቀብሎ እያስተማረ ሲሆን ወደ ተሻለ ገጽታና አገልግሎት ይሸጋገር ዘንድ በቀጣይም ድጋፍ አብዝቶ ይሻል። የኢኖቬሽንና ቴክኖሎጂ ሚኒስቴር የዩኒቨርሲቲው የመልሶ ግንባታ አካል ለመሆን በገንዘብ ሲተመን ከ5 ሚሊዮን ብር በላይ የሚያወጡ የቢሮ እቃዎች እንዲሁም የኮምፒውተርና ፕሪንተር ድጋፍ በማድረግ የበኩሉን አስተዋጽኦ አበርክቷል። ዶክተር በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስቴር በዩኒቨርሲቲው በመገኘት ድጋፉን አስረክበዋል። ወደሙ ተቋማት ተመልሰው ወደ ስራ ይገቡ ዘንድ ይህን ጥረት መደረግ ስላለበት የዚሁ ጥረት አካል ሆኖ ሚኒስቴር መስሪያ ቤታችን ቁሳቁስ የቴክኖሎጂ እቃዎችን በመሰብሰብ ለወልዲያ ዩኒቨርሲቲ ድጋፍ አድርገናል። ዛሬ ደግሞ ወልዲያ ድረስ መጥተን ለወልዲያ ዩኒቨርሲቲ ድጋፍ አድርገናል። እነዚህ ድጋፍ ፕሪንተሮች፣ ላፕቶፖች፣ ዩፒኤስ እና የቢሮ እቃዎች፣ ወንበሮች፣ ሶፋዎች እንደዚህ ይገኙበታል። ሌሎችም አሉ፣ በርከት ያሉ እቃዎች። ይህን እየሰጠን ነው። እነዚህ ተቋማቶች መልሰው በሙሉ አቅም ወደ ስራ እስኪመለሱ ድረስ አቅም በፈቀደ መልኩ ጥረታችን እንቀጥላለን። የወልዲያ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ሰለሞን አበጋዝ የተደረገው ድጋፍ በዩኒቨርሲቲው የተሻለ አገልግሎት እንዲኖር የሚያስችል መሆኑን ገልጸዋል። ዛሬ የተደረገው ድጋፍ አሁን እንዳያችሁት አሁን ኤሌክትሮኒክስ እቃዎች መጥተዋል። ቢሮዎቻችንም እንደጎብኛቸው ኦልሞስት የቢሮ እቃ የለንም። በጣም በድጋፍ ያገኘናቸውን ነው። ለአንድ ምክትል ፕሬዚዳንት ጽህፈት ቤት አንድ ኮምፒውተር፣ አንድ ፕሪንተር እያስቀመጥ ነው እየሰራ ነው ያለ ነው። አሁን ደግሞ ዛሬ ሳይንስና ቴክኖሎጂ ሚኒስቴር ባለፈውም ሚኒስቴሩ እኛ ጋር መጥተው ከከፍተኛ መንግስት ባለስልጣኖች ጋር ጉብኝት አድርገው ስለነበር ቃል በገቡት መሰረት ዛሬ ይዘው ልመጣል። ለእኛ በጣም ያግዘናል። አሁን እንዳያችሁት ላፕቶፖች፣ ኮምፒውተሮች መጥተውልናል። የቢሮ መገልገያ መሳሪያ ስለመጡ ይሄ በጣም ከፍተኛ አገልግሎት ነው የሚሰጠው። ዩኒቨርሲቲው በአሸባሪው ትግራይ ቡድን የደረሰበት ውድመት ከፍተኛ ነው ያሉት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላና የወልዲያ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ሰለሞን አበጋዝ ይህን ጉዳት የሚመጥን ድጋፍ በማድረግ የዩኒቨርሲቲው የመልሶ ግንባታ አካል ለመሆን ሁሉም እንዲረባረብ ጥሪ አስተላልፈዋል። ኃላፊነት ያለባቸው ሁሉም ህዝቡም፣ መንግስታዊም መንግስታዊ ያልሆኑ ተቋማትም ሁሉም ይህን ትብብር አጠናክረው መቀጠል መቻል አለባቸው። የወደመውን በተሻለ መገንባት አለብን። 120 በላይ ላብራቶሪ ነው የነበረ፣ እነሱ በሙሉ ለሙሉ በሚባል ደረጃ ወድመዋል። እዚህ እነሱም ወደ ነበሩበት ለማድረግ የፌዴራልም የክልል ተቋማትም ባላቸው ከግዢ ስርዓቱ ጋር በተያያዘም ከበጀት ድጋፍም ጋር በተያያዘ በጣም ከፍተኛ ድጋፍ የሚፈልግ ተቋም ነው። ይሄ ተቋም ለወልዲያ ዩኒቨርሲቲ ትልቁ፣ ወልዲያ ከተማ ትልቁ፣ ለሰሜን ወሎንም ለዋግምራም ትልቁ የኢንዱስትሪ ተቋም ብለው ሌላ ተቋም የለምና በሁሉም አይነት ነው ድጋፍ የምፈልገው። ከገንዘብ ከማቴሪያል ድጋፍ በተጨማሪ በሂደቶች ሁሉ ከፍተኛ ድጋፍ እንዲቀጥሉ ነው። ሌሎችም ከዚህ በፊት ድጋፍ ያላመጡልን ተቋማት ልክ አሁን እንደዚሁ ዛሬ እንዳመጡ እንደ ሳይንስና ቴክኖሎጂ በፌዴራልም ያሉ በክልልም ያሉ ተቋማት፣ በእርግጥ አማራ ክልል ያሉ ተቋማት ብዙ እንደተጎዱ እናውቃለን። ግን በተለይ ፌዴራል አካባቢ ያሉት በቀጥታ ድጋፍም በገንዘብም በሀሳብም በጣም ድጋፍ የሚፈልግ ዩኒቨርሲቲ ነው። አደራ ምለውም ይህን በአቅማቸው ሁሉም ተቋም እንድታግዙ ነው ምለው።